ገጠራማ አካባቢዎች ላይ ቢያንስ በአመት አራት መስጂድ የመስራት እቅዳለን በግል እንኳን በአንድ ዓመት ውስጥ ነው አምስት ሺህ ቁርአን ያሰራለ ነው ማህበረሰቡን እምነቱን የማስቀየር ስራዎችን በተለይ በበጎ አድራጎት መንገድ እየገቡ እምነት የማስቀየር ስራዎች ሲሰሩ ነበርና መስቃን የሚባል ወረዳ አለ በጣም መቶ ፐርሰንት ሙስሊም የነበረ ማህበረሰብ መስጂዶችን በመላው ሀገሪቱ በሚባል ደረጃ በአራት አቅጣጫ የቻልናቸውን በአካል በመሄድ ያልቻልነውን ደግሞ በመልእክተኛ በመላክ አምስት ሺህ ቁርአኖችን አሰራጭተናል ከሰለሙት መካከል አንዱ እድል ስጡኛለና ልናገር አለ እሺ እንለዋለን እኔ እስልምና መቀበል የምፈልግ የነበረው ዛሬ አልነበረም ቆይቷላ የሌላ እምነት ውስጥ በነበርኩበት ጊዜ ቤተ እምነታችን ውስጥ ሲወራ ሰማለሁኝ እነዚህ ሙስሊሞች እኮ ለጌታቸው የሚሰግዱት እኛ ለአህዮቻችን በምንሰጠው ምግብ ላይ ነው እያሉ ሳር ላይ ስለሚሰግዱ ሙስሊሞቹ ይሳለቁባቸዋል ይሳቅባቸዋል ምንጣፉን ስናነጥፍ አስለመናቸው ከነበሩ ሰባት ሰዎች መካከል አንደኛው ቁርአን መቅራት ጀምሮ ወይም መማር ጀምሮ በአራት ወር ውስጥ ወር በኋላ ነው ነው ሙአዚን ሆኖ የመስጂዱ ቁልፍ ይዞ የሚከፍተው የሚዘጋው እሱ ሆኖ ያየንበት በኢትዮጵያ ሙስሊሞች ዘንድ የነበረውን ከፍተኛ የመረጃ ልውውጥ ክፍተት ለመድፈን ለአመታት ተክተናል። በጦርነት መሃል በተጎዱ ሀሪማዎች መድረሳዎች ሳይቀር እየተገኘን ለተረፉት መጽናናትን ለታመሙት ህክምና አጀላቸው ደርሶ ወደ አኬራ ለተሻገሩትም የኡማውን ዱአ ስናሳልጥ ከርመናል ድሎቻችንን ዘግበን በደሎቻችንን አላለፍንም ደስታዎቻችንን ለማብሰር በታተር ነው ልክ ፊትናዎቻችንን ለመጋፈጥ አልሰነፍንም አሁን ደግሞ የአገልግሎት አድማሳችን እየሰፋ ሀሩን ዳዋ ሀሩን ወቅታዊና ሩ ፕላስ ብለን በሶስት የዩቱብ ቻናሎች የሚመሩ በሁሉም የማህበራዊ ሚዲያ ፕላትፎርሞች ማለትም በፌስቡክ ቴሌግራም በቲክቶክ በዋትሳፕ በሁሉም አማራጮች በሙሉ አቅማችን ማሁን በመረጃ በዳዋና በሁለገብ ሚዲያ ግብአት የሚካድሙ የህፃናት የታዳጊዎች የወጣቶች የአዛውንት የሁሉም የህብረተሰብ ክፍሎችን ፍላጎት ያማከሉ ዝግጅቶችን አሰናተን መጥተናል አላማችን በሙስሊሙ ማህበረሰብ ዘንድ የመረጃ ክፍተት እንዳይኖር ምትጋት ነው ሐሩን የእናንተው ድምፅ ሰላም አሌይኩም ረመቱላ ወርካቱ የተከብራችሁ ቤተሰቦቻችን በአለም ዙራ ሆናችሁ ፕሮግራማችን የምትከታተሉ በያላችሁበት ሰላምታችን ድረሳችሁ ዛሬ የምንገኘው እንግዲህ ቤተ አካባቢ ብጫ ፎቅ ፊትለፊት እምኬ ህንፃ ነው የምንገኘው ዜ የተገኘንበት ምክንያት እንግዲህ ከጀርባ እንደምትመለከቱት እንግዲህ ሂባ ፋውንዴሽን አዲስ እስላማዊ ተቋም ተመስርቷል ሰሞኑን ባህሩ ሚዲያ የዜናው ታርም ለቀ ነው ነበረ እሱን ተከታተላቸኋል ቤ አሁን ደግሞ ከሂባ ፋውንዴሽን መስራች ጋር እዚህ ቢሮ ተገኝተን ከወንድም ባረካ አደም ጋር ቆይታ እናደርጋለን አብራችሁን ቆይ የሀሩን ሚዲያ አዳዲስ የዩትብ ቻናሎችን ማለትም ሀሮን ወቅታዊ ሀሩን ዳ ፕላስን ሰብስክራይብ በማድረግ ቤተሰብ ይሆነ ለወዳ ዘምሮቹ በማጋራት አብረውን ይሁን ሊንኮቹን ከታች ባለው ዲስክሪፕሽን እያገኛሉ ሀሮን ሚዲያ የሙስሊሙ በድጋሚ ሰላም አሌይኩም ረመቱላ በርካቱ የተከበራችሁና የተወደዳችሁ ተመልካቾቻችን እንግዲህ ቀደም ብዬ እንደነገርኳችሁ የሚገኘው ሂባ ፋንዴሽን ቢሮ ውስጥ ነው ቤተል ነው እንግዲህ የሂባ ፋንዴሽን ዋና መቀመጫ የሚገኘው እንግዲህ ከወንድም ሙባረክ አደም ጋር የሂባ ፋንዴሽን መስራች እንዲሁም ዋና ስራ አስኪያጅ ጋር ቆይታ ይኖረናል ስለ እስካሁን ስለሰራችሁ ስራዎች ስለ ወደፊት እቅዶቹም አጠቃላይ ስለ መስረተው አስመልክቶ የምናወራ ይሆናል አብራችሁም ቆይታችሁ እንግዲህ ብዙ ቁም ነገር እንደምታገኙ ተስፋ አደርጋለሁ አብራቸው ይቆዩ መልካም ሙቪ እጅግ በጣም አመሰግናለሁ እንግዲህ እዚህ ቢሮ ተገኝተን በተለይ ስለ ሂባ ፋውንዴሽን እንድናወራ ስለፈቀድ እጅግ በጣም አመሰግናለሁ ከዛ ባሻገር እን በቅድሚያ እንኳን ደስ አለ ማለት ፈልጋለ እንኳን አብሮ ደስ አለ ስለ ሂባ ካመሰራረቱ እንምጣእና ሂባት ይውባለ እንግዲህ በርካቶቻችን እናቀዋለን ብዙ ስራዎችን በገጠሩ የሀገራችን ክፍል በተለይ ማስቆፈር መስጅዶችን መገንባት ትምህርት ቤቶችን እንደዚህ በርካታ ስራዎችን ሰርታችኋል ና ለስያሜውን ነምጣና ወደ መሰራራት ወደ ሌሎች ጥያቄዎች እንገባለን እንሻላ መርሓባ ብስሚላ አልሐምዱላ ሰላት ወሰላም ላ ረሱሉላ ስ ሰለም በቅድሚያ እናንተም ይህንን ሀሳብ አንስታችሁ በተለይ እየተመሰረተ ያለው ወይም የተቋቋመውን ይህንን ሂባ ፋውንዴሽን እስላማዊ ድርጅትን ለማህበረሰቡ ማስተዋወቅ አለብን በማለት ጉዳያችን ነው ሚዲያ አንዱ ስራ ይሄ ነው ብላችሁ እዚህ ተቋማችን ድረስ ቢሮ ድረስ በመገኘት ይህንን ለህብረተሰቡ ለማድረስ ፈቃደኛም ስለሆናችሁ ስለመጣችሁም ስለጋበዛችሁኝም ከልብ አመሰግናለው እንደ ግላንተን እንዲሁም ደግሞ አጠቃላይ የሚዲያውን አባላት ክሮችን ወይም አመራሮችን ከልብ አመሰግናለሁኝ እንግዲህ ሂባ ፋውንዴሽን ሊመሰረት የቻለው ካለፉ አምስት እና ስድስት ዓመታት በፊት በግል በሚዲያው ላይ በሚያቁኝ ሰዎች አማካኝነት የጀመር ናቸው የተለያዩ የበጎ አድራጎት እንቅስቃሴዎች ነበሩ ከጎኔ በፊት ለፊት ባይታዩም ከጀርባ ሆኖ በሚያግዙኝ እህት ወንድሞች ጋር በመተባበር ከውጭ ሀገር እንዲሁም ከሀገር ውስጥ ካሉ የተለያዩ ድጋፍ አድራጊ ዶነር የምንላቸው ወገኖች በተገኘ የገንዘብ ድጋፍ ብዙ የበጎ አድራጎት ስራዎችን መሀል አዲስ አበባም ከዛም ውጭ ደግሞ ወደ ክፍለ ሀገር ገጠራማ አካባቢዎች ላይ የመስራት ስራዎች ነበሩ ያ እንግዲህ በሚዲያው ላይ ባለው እውቅና ሰው አመኔታን በመፍጠር በታማኝነት ገንዘባችን ጥሩ ቦታ ላይ ይውልልናል በማለት በሚልኩት ይሄ እንደ ስራም በመያዝ ሳይሆን የማህበራዊ ሀላፊነትን እንደመወጣት ከሚዲያው ጎን ለጎን ስንሰራው የነበረ ጅምር ስራ ነበር ያ ነገር ከጊዜ ወደ ጊዜ አንዱ ከአንዱ እያየ ተደጋጋሚ ስራዎችን ወደ ማምጣት ሲጀምር እንግዲህ በሰፊው ትኩረታችንንም ከሚዲያው ግማሽ ግማሽ ጊዜያችንን ለዚህ በጎ አድራጎት እንቅስቃሴ ያውለን እየሰራን ነበር ያ ነገር እንደ ነው የገንዘብ እንቅስቃሴ የሚሆን ሌሎች ነገሮች እንደ ነው እና አማና የመጠበቁ ጉዳይ እንዳለ ሆኖ ደግሞ የበለጠ ሰዎች ጋር ታማኝነት እንዲፈጥር በተደራጀ መልኩ አሁን የኢትዮጵያ ስለምና ጉዳዮች በዋጭ ከተቋቋመ በኋላ ደግሞ በግልጽ የማህበራት ፍቃድን እየሰጠ ይገኛል ብዙ ሀስል የሆኑ ነገሮች የሉትም ፍቃድ ለመውሰድ በጣም ብዙ የሚመቻቹ ክፍት የሆኑ መንገዶች ነበሩና ያን አጋጣሚ በመጠቀም በተቋም መስራት የተሻለ ነው በሚል ነው እንግዲህ ሂባ ፋውንዴሽን እስላማዊ ድርጅት በሚል ልናቋቁም የቻል ነው ስያሜውም የመጣው ቀድሞ ሂባ የሚለውም ብዙ ሰው ያውቋል ሂባይ ልጅ ነው በእርግጥ ሆኖም ግን የተተከለ አንድ ብራንድ ኔም ነው አዲስ ስም ይዘምትን ከምናስተዋውቅ ጓደኞችን በተለይ አብሮ የነበሩት እኔ ቢቀየርም የሚል ሀሳብ ነበረኝ ለምን ሰው ያቀፍ በዚህ ነው የተሻለ ስራ መስራት የሚቻለው በዚህ ነው እኛም ከጀርባ እናግዛለን ስሙ ምንም ኢፌክት ያደረግ ዋናው ስራ ነው በሚል ያው እንግዲህ የተሻለ ሰዎች ጋር ተደራሽ ለመሆን የያዝነውን ስያሜ በቲዩብ የነበረውን በእስላማዊ ድርጅት አስቀጥለነዋል ማሻላ መልካም እንግዲህ ሂባ ፋውንዴሽን ያው አሁን ተመስርቶ ፈቃድ አውጥቷል ብዬ አስባለሁ ምናልባት እስካሁን በርካታ መስጅዶች ሰርታቸዋል ና ወደፊትስ ምን ምን ስራዎችን ለመስራት ነው ያቀዳችሁት ከዛ ባሻገር ምን ያክል አባላቶች አሏቸው አሁን ላይ የቦርድ አመራሮችም ካሉ ስለሱ እንግዲህ ቀደም ሲል ወደ ተቋም ከመምጣታችን በፊት ናቸው የበጎ አድራጎት እንቅስቃሴዎች ውስጥ በዋነኛነት የሚጠቀሱት የመስጂድ እና የውሃ ጉድጓድ ቁፋሮ እንዲሁም የቁርአን ስርጭት ነው ይህም በዋናነት ብለን ምንሰራቸው ናቸው በተለይ ቀደም ሲል እንደጠቀስኩት በገጠራማ የሀገራችን ክፍሎች ላይ ከዛም አልፎ ደግሞ የእስላማዊ እንቅስቃሴዎች ብዙ የማይታይበት ሙስሊሞች ትንሽ ተደብቀው የሚኖሩበት የሚፈልጉትን ነገር ማያገኙበት ቦታዎች ላይ እነሱን የማገዝ ስራዎችን በመስራት ነው እንቅስቃሴ ጀምር ነው ከዛም ጎን ለጎን የአክፍሮት ኃይላት ትኩረት አድርገው ማህበረሰቡን እምነቱን የማስቀየር ስራዎችን በተለይ በበጎ አድራጎት መንገድ እየገቡ እምነት የማስቀየር ስራዎች ሲሰሩ ነበር ና ያንን ለመከላከል ያስችል ዘንድ ነው እንቅስቃሴ ማድረግ የጀመር ነው እንዳልኩ የመስጅድ ግንባታውን የመጀመሪያ ግንባታችን የነበረው እድሳት ነው ወይም ደግሞ የገጠር ጭቃ መስጅድን ውሃ ልክና ሊሾ አድርጎ ቀለም የሌላቸውን ኮርኒስ የሌላቸው መስጅዶች በማደስ ነበርና ወደ ምዕራብ ሸዋ ዞን ወደ ኢሉገላን የሚባል ወደ የሚባል አካባቢ ያለ በወለጋ መስመር ወደዛ አካባቢ ጀመርን ከዛ በኋላ መጣን መስቃን የሚባል ወረዳ አለ በጣም መቶ ፐርሰንት ሙስሊም የነበረ ማህበረሰብ በሌላ የአክፍሮት ኃይላት የሃይማኖታዊ እንቅስቃሴዎች ምክንያት ብዙዎች እስልምናን እምነት ትተው ወደ ሌላ ሃይማኖት የተቀየሩበት እዛም ያለው ሙስሊምም ከስም ባለፈ እስላማዊ እንቅስቃሴዎች ማይታይበት ቦታ ነበር የውሃ ጉርጓር ቁፋሮ እዛ አካባቢ መስቃን አካባቢ የተቦን የሚባል ቀበሌ ላይ በመቆፈር መስጂዶችን ሁለት መስጂዶችን በማደስ ሶላር ስፒከርና እንዲሁም ምንጣፍ እንዲያገኙ ቁርአን እንዲያገኙ በማድረግ ስራችንን ጀመረን እንግዲህ እስካሁን ባለው ሂደት በሂባ ወደ ተቋም ከመምጣቱ በፊት 58 የውሃ ጉርጓዶችን በስልጤ ዞን አልደ ወረዳ በጉራጌ ዞን ቻሃና እንዲሁም መስቃን ወረዳ ላይ በሲዳማ ክልል አርቤጎና ቦራ ና መልጋ የሚባል ወረዳዎች አሉ እነዚህ ወረዳዎች ላይ ከዛም አልፎ ደግሞ በኦሮሚያ ክልል ኮኮሳ ወረዳ ኮኮሳ ወረዳ ኮፈሌ ወረዳ እና ወንዶ ወገነት ተብሎ የሚጠራው አካባቢ ጋር እንግዲህ የውሃ ጉድጓዶችን በአጠቃላይ ስምንት ማስቆፈር ችለናል ቀደም ሲል የጠቀስኩትን ቦታ ወደ ምዕራብ ሸዋ ያለው የሰላም ሁኔታ ሰላም እስከነበረበት ድረስ እንቅስቃሴዎችን አንድ አስር የውሃ ጉድጓድ እስከሆን ለጋ ቢሎ ቦሼ የሚባል አካባቢ ድረስ አስቆፍረን ነበር የሰላም እጦት እዛ አካባቢ መስራት አልቻለም ትተነው ወተናል። መስጅድንም እንግዲህ አስመልክቶ ከተለያዩ በጎ አድራጎት ድርጅቶች እና ግለሰቦች በሚገኝ የገንዘብ ድጋፍ አዲስ የሰራ ናቸው መስጅዶች አሉ ቡታጅራ በሬሳ የሚባል ቀበሌ አካባቢ ገጠር አካባቢ ላይ ሰርተናል ወደ ኢንሴን ነው መንገድ ላይ ከዛም ውጭ ወደ ኮኬር ገደባ ነው የሚባለው ቦታም ላይ በተመሳሳይ አይነት መልኩ ወለጋ ዲሲ በሚባል ቦታ ላይ አንድ መስጅድ ሰርተናል በሰደን ሰዶ የሚባል ደግሞ ወደ ወሊሶ ወይም ቶሎ ቦሎ በኩል ወደ መሀልአምባ በሚወስደው መንገድ ዘለዋን የሚባል ቀበል ያለ እዛም አንድ መስጅድ በተመሳሳይ መልኩ ከኩዌት የበጎ አድራጎት ድርጅት ባገኘን የገንዘብ ድጋፍ ሰርተናል እና አጠቃላይ ትኩረታችን ይሄ ነበር መስጅዶችን በመላው ሀገሪቱ በሚባል ደረጃ በአራት አቅጣጫ የቻልናቸውን በአካል በመሄድ ያልቻልነውን ደግሞ በመልእክተኛ በመላክ አምስት ሺህ ቁርአኖችን አሰራሽተናል አካባቢዎቹ ብዙ ናቸው ሀዲያ ዞን ገብተናል ስልጤ ዞን ገብተናል ከዛም አልፈን ወደ ሀላባ ዞን ወደ ወሎ ደቡ የሚባል አካባቢ ከከሚሴ ዙሪያ የሚገኙ አካባቢዎች ላይ በተመሳሳይ መልኩ እና አፋር ደግሞ በመለክተኛ ቁርአኖችን የላክንበት የስራ እንቅስቃሴ ነው ያለው ይሄ እንግዲህ በሰፊው የምንንቀሳቀስበት ነው ከዚህ ውጭ አስር ተማሪዎችን ላለፉት ሶስት ዓመታት እኔ በማቃቸው በግል በሚያቁኝ በጎ አድራጊ ግለሰቦች ኢትዮጵያውያን ዲያስፖራዎች አማካኝነት አስር ተማሪዎች ላለፉት ሶስት ዓመታት ሙሉ የትምህርት ወጪያቸው ተከፍሎ የትምህርት ቁሳቁስ ተሟልቶላቸው እየተማሩ ይገኛሉ ከዛም ባሻገር ደግሞ እናቶች ያው የታመሙ የነበሩ ህክምና እንዲያገኙ ሁኔታዎችን በማስተባበር ከዛም አልፎ ስራ መስራት የሚችሉትን ደግሞ የስራ እንቅስቃሴ ውስጥ የሚገቡበትን ልብስ ማጠቢያ ማሽን የቺፕስ ማሽን እንዲ ማሽኖችን ገዝቶ በመስጠት ወደ ስራ እንዲገቡ የማስደረግ ስራ በግል ነበር እንግዲህ ስንሰራ የነበረው ከጓደኞቼ ጋር በመሆን አሁን ነው እንግዲህ ወደ ተቋም በማምጣት በተቋም እነዚህን ፕሮጀክቶች የማስቀጠል እቅድና ፕሮግራም ይዘን እየተንቀሳቀስ ነው ያለ ነው ከአመራርና ከአባላት ጋር ተያይዞ በጠየቀኝ ጥያቄ አሁን ተቋሙ እንደ ተቋም ሲቋቋም አስር የጠቅላላ ጉባኤ አባላት አሉት ከአስር ውስጥ ደግሞ አምስቱ የቦርድ ሀላፊዎች ናቸው እዚህ ውስጥ የኔ ሚና ስራ አስኬጅ ድርሻ ነው የሚኖረኝ በዙሪያ ያሉ አብሮኝ ሲሳተፉ የነበሩ በግል እንቅስቃሴ ውስጥ አብሮ እስከ ገጠር እየሄዱ እያስተባበሩ በሚዲያም በምንም ሲሰሩ የነበሩ ናቸው እንግዲህ አስሩም አባላት ስራ ኦረዲ ጀምረናል በስራ አስኪያጅነት እኔ እየመራው ትገኛለው ማለት ነው ምናልባት ወደፊትም በዙ መልኩ ነው የምትቀጥሉት እስካሁን ሲሰሯቸው የነበሩ ስራዎችና ጥናካችሁ መቀጥል ነው ወይስ ምናልባት እንደው ሌሎች እቅዶች አሏቸው ከዛ ባሻገር ሙስሊሙ ማህበረሰብ ምንድን ነው ሊያግዛችሁ የሚችለው ይህን ፋውንዴሽን በማጠናከሩ ሁኔታ ሲስለሱ የምትለን ነገር ካለ ጥሩ እንግዲህ ቆንጆ ጥያቄ ነው የጠየቀው አሁን በግል ስትሰራ እና በተቋም ስትሰራ ልዩነቱ እዚህ ጋር አሁን ነው የሚታየው በግል ስንሰራ የሆነ ዶነር ከመጣ እርዳታ አድራጊ ወይም ደጋፊ አካል ከመጣ ትሰራለ ትንቀሳቀሳል ያ ካልመጣ ደግሞ ዝም ቁጭ የምትልበት ሁኔታ መቶ እስኪሰጥ ወይም ደግሞ እስኪያግዝ ድረስ የምትጠብቅበት ሁኔታ ነው የነበረው አሁን ግን ተቋም ነውና እና እንደ ተቋም ሰዎችን ወደ በጎነት ወደ በጎ አድራጎት ስራ እንዲመጡ ገንዘባቸውን በጎ ስራ ላይ እንዲያውሉ በተለይ አላ ስን በሚወዳቸው የመስጅድ ግንባታ የውሃ ጉድጓድ ቁፋሮ የቁርአን ስርጭት ላይ እንዲሳተፉ ጥሪም የማድረግ ማስታወቂያዎችን የመስራት ስራዎችህን በተግባር የማሳየት ዶር ቱ ወይም ደግሞ ቤት ለቤት ሰዎችን የማናገርና ይህን ነገር ላይ ተሳታፊ እንዲሆኑ ማህበረሰቡን የማድረግ ስራ ይጠበቃል የዚህ ጊዜ በፊት ከምትሰራቸው ጥቃቅንና ወይም በቁጥር የሚጠቀሱ የነበሩ ስራዎችን ወደ በተቋም በብዛት የመስራት እድል ይኖራል ና ከዚህ እንደ እቅድ የአንድ አመት እቅድ ብለን የያዝናቸው እቅዶች አሉ ለምሳሌ ገጠራማ አካባቢዎች ላይ ቢያንስ በአመት አራት መስጂድ የመስራት እቅዳለን አርባ የውሃ ጉድጓድ በአንድ አመት ውስጥ የመቆፈር እቅዳለን እንዲሁም በቁርአን ደረጃ 1ስ ቁርአን ከዚህ ቀደም እንግዲህ በግል እንኳን በአንድ አመት ውስጥ ነው አምስት ቁርአን ያሰራጨ ነው ያንን አስር ሺህ ቁርአን በአንድ ዓመት በዚህ ዓመት ውስጥ እንግዲህ ረመን ከመምጣቱ በፊት ጀምረን እንቅስቃሴዎችን በመጀመር በአመት ውስጥ እንግዲህ ከዚኛው ረመን እስከዛኛው ረመን ያለውን አስር ሺህ ቁርአን ስርጭት የማድረግ እቅዳለን ከዛም አልፎ እንግዲህ እናቶችን ስራ ስናሲዝ በግል ነው እስሁን አራት አምስት አካባቢ እናቶችን ነው ናቸው በጣም በርካታ እናቶች ለልመና የተዳረጉ እናቶች ስራ መስራት ይችላሉ ኢኒሻል ካፒታል ያጡ ለእነሱ ቢያንስ ሀያ እናቶችን በዚህ ዓመት በተለያየ የስራ ዘርፍ በ2016 እንግዲህ ስ አራተኛ ወር ላይ ነው የምንገኘው ቢሆን በቀረው ዓመት ውስጥ ሀያ እናቶችን ስራ እናስይዛለን የምናስተምራቸው አስር ልጆች አሉ ይሄ ኦልሞስት 2016 ምዝገባ ጀምሮ እየተማሩ ያሉ ቀጣይ 2017 ላይ ቁጥሩን ወደ ሀያ ለማሳደግ ከአሁኑ ስራ የመጀመር እቅዳለን እዚህ መሀል ከተማ ላይ ከምንሰራቸው ስራዎች የበለጠ እንግዲህ ቅድም እንዳልኩት ገጠራማው ላይ ነው ገጠራማው ላይ ያልተሰራው ትልቁ ስራ በተለይ ብዙዎች ወደ እስልምና እምነት እንደ ጉድ እየጎረፉ ያሉበት ነው እናንተ ሚዲያ ብዙ ጊዜ ወደ ሀዲያ ወደ ተለያዩ አካባቢዎችም ሄዶ ዘገባዎችን ሲያደርግ ነበርና ብዙዎች እስልምናን ይቀበላሉ ነገር ግን እስልምናቸው ላይ ፀንተው እንዲቆዩ አስተማሪ አካል እምነቱን እንዲያውቁ የሚያደረጋቸው አስተማሪ ያስፈልጋቸው እስካሁን አንድ ሁለት ውስታዞችን በግል ከኪሳችንም እንዲሁም ከጓደኞቻችን በማስተባበር ደሞዝ እየከፈልን እንዲያስተምሩ ያደረግ ናቸው ውስታዞች አሉ ያንም በተቋም አድርገን ቢያንስ በምንሰራቸው እያንዳንዱ መስጅድ ላይ አንድ ኢማምና አንድ መዋዚን እውቀት ያለው የአካባቢውን ቋንቋ መናገር የሚችል ስራ መስራት ነው ከዛ ውጪ ምንጣፍ የሌላቸው መስጅዶች አሉ በቅርቡ አንድ ቪዲዮ ዩቱብ ላይ የለቀቅ ነው እና ወደ ሲዳማ ክልል ተጉዘን ነበር ሲዳማ ክልል ውስጥ ለውሃ ጉድጓድ ቁፋሮ ሄድን ቆፍረን ስንወጣ ሰባት ሰዎች እስልምና መቀበል እንፈልጋለን ብሎ በራሳቸው ፍላጎት መጡ ሻሃዳ ናቸው ወደ እስልምና እንግዲህ በይፋ ተቀላቀሉ ምስክርነት ሰጥተው ከዛ በኋላ ግን አንዱ ከሰለሙት መካከል አንዱ እድል ስጡኝ ና ልናገር አለ እሺ እንለዋለን እኔ እስልምና መቀበል የምፈልግ የነበረው ዛሬ አልነበረም ቆይቷል ነገር ግን የሌላ እምነት ውስጥ በነበርኩበት ጊዜ ቤተ እምነታችን ውስጥ ሲወራ ሰማለሁኝ እነዚህ ሙስሊሞች እኮ ለጌታቸው የሚሰግዱት እኛ ለአህዮቻችን በምንሰጠው ምግብ ላይ ነው እያሉ ሳር ላይ ስለሚሰግዱ ሙስሊሞቹ ይሳለቁባቸዋል ይሳቅባቸዋል እና እኔም ከሰለምኩኝና እነዚህን ሰዎች ከተቀላቀልኩኝ ይሳቅብኛል ሙስሊሞች ምንድነው ለከብቶች በሚሰጥ ምግብ ላይ የሚሰግዱት ብሎ ይስቁብኛል ፈርቼ ነበር እስከ ዛሬ ውሃ ስታወጡ ሌላም ነገር እንደምታግዙን ተስፋ በማድረግ ነውና ብዙ ጓደኞችም አሉ መስለም እየፈለጉ ግን እንዲህ አይነት ጫናዎች ስላሉብን ነው ነገሩ ለሀቂቃ በጣም የሚያስደነግጥም ነበርና ይህንን አንድ ቲክቶክ ላይ ገለጽን ቲክቶክ ላይ በሙቤ ሚዲያ የሚባል ወንድማችን አማካኝነት አስተባብረን አንድ ወንድም መቶ ሺህ ብር ሰጠን በመቶ ሺህ ብር የመቶ ሺህ ብር ምንጣፍ ይዘን ሄድን ምንጣፉን ስናነጥፍ አስለመናቸው ከነበሩ ሰባት ሰዎች መካከል አንደኛው ቁርአን መቅራት ጀምሮ ወይም መማር ጀምሮ በአራት ወር ውስጥ ከአራት ወር በኋላ ነሄድ ነው ሙአዚን ሆኖ የመስጂዱ ቁልፍ ይዞ የሚከፍተው የሚዘጋው እሱ ሆኖ ያየንበት እነዛ የሰለሙት ሰዎች በደስታ ሌሎችን እያሰለሙ አጠቃላይ ደርሰን እኛ እስከተመለስንበት አራት ወር ጊዜ ውስጥ ሀአምስት ሰዎች ወደ እስንምና የተቀበሉበት እና እኛ ምንጣፍ ይዘን ስንሄድ ደግሞ በደስታ ሌሎችም የመጡና እስንምናን የተቀበሉበት ሁኔታ ነው የነበረውእና በጣም ተራ የምንለው ምንጣፍ እንኳን በዚህ ደረጃ ተጽዕኖ መፍጠር ይችላል የሚለውን ከግምት በማስገባት መስጂዶች ምንጣፍ የሌላቸውን ምንጣፍ የማስነጠፍ ስፒከር የሌላቸውን ስፒከር አዛን ድምፅ እንዲሰማ መብራት የሌላቸው አካባቢዎች ሶላር እንዲያገኙ የማድረግ ስራዎችን የመስራት እቅዳለን በአላ ፈቃድ በአሁን ሰዓት እየሰራን ያለ ነው የገጠር መስጅድ 10 በ10 ሜትር የሆነ ወጪው ከአድሚን ኮስትን ሳይጨምር አንድ ሚሊየን ብር ገደማ የሚያወጣ አንድ በጭቃ የሆንና ውስጥና ውጭ የአሸዋ ግርፍ ኖሮት ሁሉ ነገሩ የተሟላለት እስከነ ፊኒሽንጉ አንድ መስጅድ አንድ ሚሊዮን ብር ገደማ ይፈጫል ስለዚህ እኛ አሁን ከማህበረሰቡ የምንፈልገው ምንድነው አባል እንዲሆኑ አባል ሲሆኑ ብዙ አለ ማክሲመም አንድ ሰው መቶ ብር ቢሰጥ አንድ ሺህ አባላት የመመዝገብ እቅዳለን አንድ ሺህ አባላት መዘገብን ማለት በአንድ ወር ውስጥ መቶ መቶ ብር ከተሰጠን አንድ ሚሊዮን ብር ነው ስለዚህ በአንድ ሚሊዮን ብር አንድ መስጅድ እንሰራለን አንድ መስጅድ ሰርተን ለመጨረስ እስካሁን ባለን ልምድ ሶስት ወር ነው የሚፈጅብን የመጀመሪያውን አንድ ወር ገበያችንን መስጅድ ፕሮጀክት ላይ ከዋል ነው ቀጣይ ሁለት ወሮቹን ደግሞ ሌሎች የያዝናቸውን የውሃ ጉድጓድ ቁርአን ስጭት ፕሮጀክት ላይ እናውላለን ልክ ሶስተኛ ወር ላይ ሌላ አንድ መስጂድ እናስጀምርና ሁለቱን ወራቶች የምናገኘውን ገቢ በእንደዚህ አይነት መልኩ የማስኬድ ቅድ ነው እንግዲህ በአላ ፈቃድ ነድፈን እየተንቀሳቀስ ያለ ነው ይሳካል ብለን ተስፋ እናረጋለን ማህበረሰቡም አባል ከመሆን አንስቶ የተለያዩ ፕሮግራሞቹን ወይም ደግሞ የሰደቃ ማንኛውም ሰው እንግዲህ ሓጃ ሲኖርባንተ ሰደቃ ነው ፊትለፊት ሚመጣው እንደ አንድ ሙስሊም ሀጃ የሚቀልበት ያሰብከው የሚሳካበት ብዙ ነገሮች መስመር የሚይዙበት ሰደቃ በማውጣት ውስጥ ነው እና የህሊና አለው ቂቃ እኔ ብዙ ጊዜ ይናገራለሁ የውሃ ጉድጓድ አስመርቀን ስታየ አንድ የውሃ ጉድጓድ አሁን ቶታል ከ8 እስከ 20 ሺህ ባለው ኮስት ያደረጋል እንደየቦታ ርቀቱ እንደየ ለሚጠይቁ ለሚጠይቁን ባለሙያዎች ከየቦታ ቦታ ስለሚለያዩ ቆፋሪዎች እና ይህንም ብራ አንድ ጉድጓድ ስታስቆፍር አንዲት አሜሪካ ምትኖር ብለኛለች 1000 ዶላር ወይም 2000 ዶላር ብናወጣ ለኛ ምንም ማለት አይደለ ማለች በአንድ ጊዜ ግን እዛ ቦታ ሄደ የምታይ ወርካታ ሀቂ ያስደነግጣል እ እኛ ኮ የቧንቧ ውሃ እንጠጣ ሃይላንድ ነው የምንጠጣው ሰው የቢር ጉርጓዱን ውሃ ታወጣለት የሚደሰተው ደስታ ከዚህ በፊት ምን ነበር ማለት ነው የሚጠጣው ብለ ወላ ወደኋላ ሄደን ብታስተነትነው ያደረጋልና ይህንን ሰው ማስደሰት መቻል አላህም ዘንድ ትልቅም እንዳለውእና በዚህ ረገድ በማንኛውም አይነት መልኩ ለሞቱ ወገኖቻቸው ሰደቀተል ጃሪያ እንዲሆን መስጂድ በማሰራት ቁርአን ድጋፍ በማድረግ ቢሮችን ድረስ በማምጣትም ይቻላል አልባሳት በተለያዩ የሰለሙ ሰዎች አልባሳት ይቸግራቸዋል በፊት የሚለብሱት አልባሳት ከእስልምና እምነት ጋር ማይሄዱላቸው የሆኑ አልባሳቶች ናቸው አሮጌ እንኳን ቢሆን ያልተጎዳ ከሆነ ሰው ልጅ ሊለብሰው የሚችሉ አይነት ነገር ከሆነ ያንንም ተቀብለን ገጠራማ ቦታዎች እናደርሳለን ቁርአን ከቃይዳ እስከ ሰላሳ ጁስ ቁርአን ድረስ ያሉትን እንቀበላለን ያንንም እናደርሳለን ባላ ፍቃድ በዚህ ከጎናችን እንዲሆን ነው እንግዲህ መልእክቴን ማስተላልፈው ቀረም ትሎ ማስተላለፍ የምትሻው መልክትን የደሷቸው ጥያቄዎች ካሉ መድረኩ እንግዲህ ከልብ ነው ላ ማመሰግነው ሀሳባችንን ለህብረተሰቡ እንዲደርስ ምክንያት ሆናቸዋል በድጋሚ ሽኩረን ማለት ነው መወደው እንግዲህ እኛን ማግኘት የሚፈልግ ሰው በሁሉም ሶሻል ሚዲያ ፕላትፎርሞች ላይ አት ሂባ ፋውንዴሽን ካሉ ያገኙናል ከዛ ውጪ በስልክ ቁጥር 0937 በጣም ቀላል ቁጥር ነው 0937 ወይም በ ላይ ያገኙናል በአካል መምጣት የሚፈልግ ካለ ቤተል ቢጫ ፎቅ ፊት ለፊት ኤምኬ ህንፃ አንደኛ ፎቅ ላይ እንገኛለን በማንኛውም ሰዓት ያገኙናል ቢሮ ላይ መተው መጎብኘት ይችላሉ ሀሳብ አስተያየት መስጠት ይቻላል በነገራችን ላይ ብዙ ጊዜ በሙያም ጭምር ድጋፍ ማድረግ ይቻላል ብዙ ጊዜ ስላየ ነው አንዳንዴ አሁን ለምሳሌ የባንክ ፕሮሰሱን ለማውጣት ስንሄድ ባንክ ቤት ያሉ ወገኖች ወይም ወንድሞች እዛ ስራ ላይ ያሉ ሰዎች ይሁን ነገር ሲያሳልጡለህ ይሄ በሙያቸው ይህንን ተቋም ደገፉት ማለት ነው በሌላም ሚዲያ እናንተ ዛሬ እዚህ ስትመጡ እንግዲህ አንዱ ትልቅ የእርዳታ ድርጅትን እየመራችሁ ነው ማለት ነው ምክንያቱም ሚዲያ ላይ ይሄ ማውጣት በሙያችሁ ባላችሁበት የስራ ዘርፍ ላይ ሆናችሁ ይህንን ማገዝ ማለት ቀላል አይደለም እና ሌሎችም በተመሳሳይ መልኩ አንዳንዴ ማሽን አስመጪዎች ካሉ የሃንድ ፓምፕ ማሽን በጣም ተወዷል አሁን ትልቁን ሰባ ፐርሰንት ኮስት ከአን የውሃ ጉድጓር ላይ ማሽኑ ነው የሚወስዱ ሰባ ፐርሰንቱ ሌሎቹ ናቸው አድሚን ኮስት እና የባለሙያ ኮስት የሚወስዱብን እና ማሽን ያሉ ሰዎች ድጋፍ ማድረግ ይችላል አስር አስመጥቶ አንድ ማሽነሪ አስመጪ አንዱን ድጋፍ ቢያደርግ ያው ቀላል የሚባል ሰደቃ አለ ከዛም ውጭ ብሎኬቶች እንደዚህ የግንባታ እቃዎች የሚያቀርቡ ሰዎች አሸዋ ምናም መኪና ያላቸው ሰዎች እንዲህ አይነት ድጋፍ ማድረግ የሚፈልግ ሆነ ለምንሰራቸው መስጂዶች እንግዲህ ሂባ ፋውንዴሽን ከሌሎች በጎ አድራጎት ተቋማት በይበልጥ ትኩረት አድርጎ መስራት የሚፈልገው ውሃ ጉድጓድና መስጂድ እንደመሆኑ መጠን ያው ተመሳሳይ ነገር ላይ ሁላችንም የቲም እያለን ወይንም ደግሞ እናቶች እያለን ሁላችን ተመሳሳይ ነገር ላይ እንዳንሆን ዩኒክ የሆነ ነገር ላይ በደንብ ሁላችንም የተለያየ የምንገናኝበት የምንተጋገዝበት የሆነ የሚያገናኝን ነገር ሲኖር እየተጋገዝን ከሌሎች ተቋማት ጋርም ደግሞ እኛ ደግሞ ዩኒክ የሚያደረገንን ስራ ደግሞ ሰርተን ደግሞ በተግባር ማሳየት ነው እቅዳችን በዚህ ረገድ መሳተፍ ይቻላል የሚለውን ነው አክብራችሁን ስለመጣችሁ እጅግ ከልብ እናመሰግናለን በአላ ፍቃድ በቀጣይ የምንገናኝ እናንተም በአካል መታችሁ ምንሰራቸውን ስራዎች ምንሰራቸው መስጅዶች ምናሰራጫቸውን የቁርአን አሰረጫጨቱን ሂደቱን ሙሉ መታችሁ የምትቃኙበት ከኛ ጋር የምትጓዙበትም ቀን ይኖራል ብ ተስፋ አርጋለሁ በድጋሚ አንተንም ከካሜራ ጀርባ ያሉ ባለሙያዎችንም ጭምር እጅግ ከልብ አመሰግናለ እኛም ከልብ እናመሰግናለን ሙሉ እንግዲህ ቢሮ መተን ይህ ደስ የሚል ቆይታ ስላደረግን ክብራትና ክብራን ተመልካቾቻችን እንግዲህ ቆይታችን ቆንጆ እንደነበር ተስፋ አደረጋለሁ በቆይታችን ብዙ ቁም ነገሮችን አግኝታችኋል ብዬ ነው ማስበው ሂባ ፋውንዴሽን እንግዲህ ወንድም ባረካደም ከሂባ ቲዩብ እንዲሁም በጄሉ ና በአፍሪካ ቲቪ የምናቀው ወንድማችን ነው አሁን ደግሞ ሂባ ፋውንዴሽን ብሎ የራሱን ድርጅት መስርቷል በተለይ ሀገራችን ላይ ስላማዊ ድርጅቶች አሁን ላይ ጥቂት የሚባሉ ናቸው ከቁጥራችን አንፃር በተለይ ሲታዩ ኢመንት የሆኑ ናቸው እነዚህን ተቋማቶችን ማጠናከር ደግሞ ለሙስሊሙ ማህበረሰብ በተለይ ለገጠሩ አካባቢ ቀደም ብሎ እንግዲህ ሲገልጸው እንደነበረው ገጠሩ አካባቢ እጅግ ብዙ ክፍተቶች አሉ ብዙ ችግሮች አሉበት ማህበረሰብ አለ ይህንን ማህበረሰብ የምናግዘው ደግሞ እንዲህ አይነት ተቋሞችን ስናጠና ከጎናቸው ስንቆም ነውእና በሁሉም ነገር ከጎናቸው ልንሆን አብራልናቸው አይዟቸው ስንላቸው ከጎናቸው ስንሰለፍ ነው እና ይህ ስራ ሊሰራ የሚችለው ከጎናቸው እንድትሆኑ ጥሪ አቀረብን ዛሬ ስለ ሂባ ፋውንዴሽን አደረስን እንግዲህ ስልክ ቁጥራቸውን ቀደም ብሎ ወንድ ሙባረክም ገልጾታል ከሀሩ ሚዲያ ከታችም የምታገኙት ይሆናል በሌሎች መንገዶችም ቢሮ በመገኘት በሙያም በተለያዩ መንገዶች ማገዝ ትችላላችሁ ለዛሬ የነበረን ቆይታ ይህን ይመስል ነበር ወሰላሙ አሌይኩም ወረመቱላ በኢትዮጵያ ሙስሊሞች ዘንድ የነበረውን ከፍተኛ የመረጃ ልውውጥ ክፍተት ለመድፈን ለአመታት ተግተናል በጦርነት መሀል በተጎዱ ሀሪማዎች መድረሳዎች ሳይቀር እየተገኘን ለተረፉት መጽናናትን ለታመሙት ህክምና አጀላቸው ደርሶ ወደ አኬራ ለተሻገሩትም የኡማውን ዱዓ ስናሳልጥ ከርመናል ድሎቻችንን ዘግበን በደሎቻችንን አላለፍንም ደስታዎቻችንን ለማብሰር በታተር ነው ልክ ፊትናዎቻችንን ለመጋፈጥ አልሰነፍንም አሁን ደግሞ የአገልግሎት አድማሳችን እየሰፋ ሀሩን ሐሩን ሀሩን ወቅታዊና ሩም ብለን በሶስት የዩቲዩብ ቻናሎች የሚመሩ በሁሉም የማህበራዊ ሚዲያ ፕላትፎርሞች ማለትም በፌስቡክ ቴሌግራም በቲክቶክ በዋትሳፕ በሁሉም አማራጮች በሙሉ አቅማችን ማውን በመረጃ በዳዋና በሁለገብ ሚዲያ ግብአት የሚካድሙ የህፃናት የታዳጊዎች የወጣቶች የአዛውንት የሁሉም የህብረተሰብ ክፍሎችን ፍላጎት ያማከሉ ዝግጅቶችን አሰናተን መጥተናል አላማችን በሙስሊሙ ማህበረሰብ ዘንድ የመረጃ ክፍተት እንዳይኖር ምትጋት ነው ሃሩን የናንተው ድምፅ